ይህ የአዲስ 1879 የታሪክ ማስታወሻ ነው። ኮሎኔል ጎሽ ወልዴ በጎሬ ከተማ ኢሊባቡር ክፍለ ሀገር በ1942 ዓ ም ተወለዱ። በዚያው ከተማ የአንደኛ ደረጃ ትምህርታቸውን ጨርሰው ሁለተኛ ደረጃ ትምህርታቸውን አዲስ አበባ ከተማ በቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት አጠናቀቁ። ከዚያም ሐረር አካዳሚ ገብተው ተገቢውን የሶስት ዓመታት ጥናት ልምምድ በ1963 አጠናቀቁ። ሲመረቁም ከክፍላቸው የበላይ በመሆን አጼ ኃይለሥላሴ የክብር ሻምላ ሸለሟቸው። ቀጥሎም እዛው አካዳሚ ውስጥ አሰልጣኝ ሆኑ። በ1966 ዓ ም እንግሊዝ አገር ዴቨን ከተማ ሮያል ማሪንስ፣ ከዚያም በ1967 የመኮንነት ጥናት፣ ቀጥለውም በ1977 በፍሬንዝ አካዳሚ ሶቪየት ኅብረት ውስጥ በመሳተፍ ወታደራዊ ዕውቀታቸውን አስፋፍተዋል። በ1969 ዓ ም ኮሎኔል ጎሹ ሕግ ለማጥናት ቀዳማዊ ኃይለሥላሴ ዩኒቨርሲቲ ገቡ። በ1972 ዓ ም በዓለም አቀፍ የጂስፕ ክርክር ውድድር ላይ በመሳተፍ ምርጥ ተናጋሪ በመሆን ተመርጠዋል። በ1972 ከቀዳማዊ ኃይለሥላሴ ዩኒቨርሲቲ በኤልኤልቢ ሲመረቁ ባሳዩት ጥሩ ውጤትም የቻንስለር ሜዳይ ተሸልመዋል። ከዚያም ነፃ የትምህርት ዕድል አሜሪካን አገር የል ዩኒቨርሲቲ ተሰጥቷቸው ሕግ ካጠኑ በኋላ በማስተርስ ዲግሪ ተመርቀዋል። ኮሎኔል ጎሹ በወታደራዊ ኤክስፐርትነት ከ1963 እስከ 1978 በሐረር ጦር አካዳሚ በአሰልጣኝነት፣ የኢትዮጵያ የመከላከያ ጥናት ኮሚሽን አናሊስት በመሆን ቀጥለውም ኮንጎ ወይም ዛየር የተባበሩት መንግሥታት የጸጥታ ጥበቃ ኃይል አባል በመሆን ሀገራቸውን አገልግለዋል። ከተባበሩት መንግሥታትም የሰላም ጥበቃ ሜዳሊያ ተሸልመዋል። በ1968 ዓ ም የኢትዮጵያን ባሕረኛ ተዋጊ ምድብ አቋቁመው በአዛዥነት መርተዋል። ከ1978 እስከ 1986 ዓ ም ኮሎኔል ጎሹ የትምህርት ሚኒስትር፣ የመሠረተ ትምህርት ዘመቻ፣ የዩኔስኮ ብሔራዊ ኮሚሽን፣ የዓለም አቀፍ የሕፃናት ዓመት ብሔራዊ ኮሚሽን ሊቀመንበርና የውጭ ጉዳይ ሚኒስትር በመሆን ሠርተዋል። ከዩኔስኮ ለጥሩ ሥራ ውጤታቸው ሜዳሊያ ተሸልመዋል። ኮሎኔል ጎሹ የጓድ መንግሥቱን አስተዳደርና የአመራር ሥርዓት አዝማሚያ በመቃወም በፈቃዳቸው ሥራቸውን ከለቀቁ በኋላ በስደተኝነት አሜሪካን አገር እየኖሩ ይገኛሉ። መድህን የሚባል የፖለቲካ ፓርቲም መሥርተው ነበር። ይህንን መግቢያ የጻፉላቸው በ1985 በወጣው ኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ናቸው። ፍቅሬ ቶሎሳ በመጽሔቱ ላይ ጎሽ ወልዴን ሰፋ ያለ ቃለ መጠይቅ አድርገውላቸው ነበር። እስቲ ለማስታወሻም ለትውስታም ፍቅሬ ቶሎሳ ጎሽ ወልዴን ያደረጉላቸውን ቃለ መጠይቅ የተወሰነውን እንዲህ እናቀርበው። አብራችሁ በኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ጠየቁ። የመንግሥቱ አገዛዝ የጭቆናና የረግጦ መግዛት መሆኑን እየተረዱ ለምን 12 ዓመታት በውስጡ አገለገሉ? ኮሎኔል ጎሽ ወልዴ መለሱ። በመንግሥት ሚኒስትርነት ያገለገልኩት 8 ዓመታት ብቻ ነው። ለ12 ዓመታት አልነበረም። የመንግሥት ደሞዝተኛውን በሙሉ የመንግሥት ባለሥልጣን አድርጋችሁ ካልቆጣችሁ በስተቀር ከፍተኛ የሰብአዊ መብት መነፈግም ጉዳይ ጎልቶ የታየው እኔ የመንግሥት ሚኒስትር በነበርኩበት ጊዜ አልነበረም፣ ከዚያ በፊት ነበር። እንደዛም ሆኖ እኔ በሕዝቡ ላይ ችግርና ሥቃይ ያስከተሉትን የመንግሥት መመሪያዎች ስቃወም ነበር። የፖለቲካ እስረኞች እንዲፈቱ ታግያለሁ። ጠንቀኛ ድንጋጌ ከሚያሳልፉት የፓርቲ አባላት ጋር ትግል አድርጌያለሁኝ። ያደረግሁት ሁሉ በካውንስልና በሌሎች ስብሰባዎችና ጉባኤዎች ላይ ስለነበረ ሕዝቡ በይፋ በሬዲዮና በቴሌቪዥን አላየውም። የኤርትራንና የትግራይንም ጦርነት በመከባበር በውይይት ውሳኔ ሊያገኝ እንደሚቻል አጥብቄ መከራከሬ ከሀገር ውጭ ላሉት ኢትዮጵያውያን አይታወቃቸውም። የኢትዮጵያ ሕዝብ ግን ጥረቴን
ተረድቶታል። ይህ ለኔም ብርታት ሆኖኛል። በተናጠል የመንግስቱን አገዛዝ ጭካኔና ጭቆና እንደኔ ባመኑበት ጸንተው የታገሉና እንዲቀል ያደረጉ ነበሩ። ታግዬ የመንግስቱን አስተዳደር ባህሪ ማሻሻል ሲሳነኝ መንግስቱን በይፋው ግዤ አሜሪካ ጥገኝነት አግኝቼ የፖለቲካ ትግሌን ቀጠልኩኝ ብለው መለሱ። በኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ጠየቁ። መንግስቱ በሐሳብ የሚጻረሩትን በሱ ረግጦ መግዛት ሥርዓት የማያምኑትን የታወቁ የፖለቲካ ሰዎች በማጥፋት የታወቀ ሆኖ ሳለ ለርሶ መትረፍና ከፍተኛ የመንግስት ቦታዎች ላይ ለመሾሙ ምክንያቱ ምን ነበር ብሎ ጠየቀ። ቀረበላቸው ኮሎኔል ጎሽ ወልዴም መለሱ። ይህን ለመመለስ አዳጋሽ ነው። ከኔ የበለጠም መንግስቱ ኃይለ ማርያም የተሻለ መልስ ይሰጥ ይችላል። በእውነትም በ1978 እኔ ኃላፊነቱን ስቀበል ወይም ለውጥ ከተደረገ ከአራት ዓመታት በኋላ መንግስቱ ባላጋራዎች የሆኑትን ገና ለገና ይሆናሉ የሚላቸውን የሥልጣን ተቀናቃኞችን ሁሉ ፈጅቶ ስለነበር ከመስጋት ወደ መደላደሉ እያመራ በጥቂቱ ታግቶ ነበር። ሥልጣኑን አጠቃለው በመያዙና ደርግ ውስጥ ያሉትን መሰሎቹን ስለሰበሰበ መንፈሱ የተረጋጋ ይመስል ነበር። ከኔ ይበልጥ አንጋፋና ቀደምትነት የነበራቸው ባለሥልጣኖች በወቅቱ ነበሩ። በ1978 መጨረሻ ገደማ ሹመት ሳገኝ የሥልጣን ሽኩቻውም ቀዝቀዝ እያለ መጥቶ ነበር። በዚያን ጊዜ መንግሥቱ ላይ ምንም ዐይነት አደጋ ላደረስ አልችልም ነበር። ከመንግሥት ውጪም ሆነ አገር ውስጥ መንግሥቱን የምቀናቀንበት የኃይል ድጋፍ ስላልነበረኝ ንቆትቶኝ ይሆናል። ሌሎች ከኔ የሚያይሉትን ንቆ እንደተወ ሁሉ በኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ጥያቄ ቀረቡ። በዚያን ወቅት በማዕከላዊ ኮሚቴም ሆነ በካቢኔት አባልነቶ አሁን ሲያስታውሱት መንግሥት ያኔ ላሳለፋቸው የፖለቲካ የኢኮኖሚና የፍርድ መሣሪያዎች ኃላፊነቶንና ተጠያቂነቶን እንዴት ይመለከቱታል የሚል ጥያቄ ቀረበ። ኮሎኔል ጎሽ ወልዴም መለሱ። ማንም ሰው ከሕግ በላይ አይደለም። ሁላችንም የሕዝብ አገልጋይ ሆነን ላሳለፍናቸው ውሳኔዎች ኃላፊነት ተጠያቂ ነን። ይሁን እንጂ መታየት ያለበት ሥልጣን የተሰጠንበት ቦታዎች ሳይሆን በተሰጠን የሥልጣን ቦታ ያከናወናቸው ተግባራት ናቸው። የማዕከላዊ ኮሚቴም ሆነ የካቢኔ አባል መሆን የሚያስከስስ ከሆነ የሩሲያው ፕሬዝዳንት ቦሪስ የልሲን ከሥልጣናቸው መገለል አለባቸው። ሚካኤል ጎርባቾቭም የኖቤል ሽልማታቸውን መመለስ አለባቸው። እነዚህ ሁለቱም ሰዎች ከዚህ በፊት አክራሪ ኮሚኒስቶች፣ የኮሚኒስት ፓርቲ መሪዎችና የመንግሥት ባለሥልጣኖች ነበሩ። የመንግሥት ባለሥልጣን በነበርኩበት ጊዜ በድንቁርና የታወረውን የትምህርት ጥቅም አይቶ ብርሃን ይታየው ዘንድ ለገበሬው፣ ለወዛደሩ፣ ለጎልማሳው፣ ለወንዶች፣ ለሴቶች፣ በብዙ ሚሊዮን ለሚቆጠሩ ሌሎች ኢትዮጵያውያን አገልግሎት በመስጠት የኑሮ ደረጃቸውን እንዲያሻሽሉ የጤናና የትምህርት አገልግሎትን ለሕዝቡ ለማዳረስ በመጣር ጎጂ የሆኑ ባህላዊ ልማዶችን ለማጥፋት በመታገል የሴቶችን መብት በልዩ ልዩ ዘዴ በማስተማርና ተሳታፊነትን በማነቃቃት ለኢትዮጵያም በውጭ ጉዳይ ሚኒስትርነት በዚያ የትግል ጊዜ ለሀገሪቱ ወዳጆች ለማፍራት ባያሌው በመጣጣር ለፍቻለሁ። በእነዚህ ጥረቶቼ ውስጥ ሕገ ወጥነት ከነበረ ኃላፊነቱን በቅድሚያ ራሴ ይቀበላለሁ። ይህ ግን ለኢትዮጵያ ሕዝብ የተደረገ አሁንም ወደፊትም የምኮራበት የጥረቴ ውጤትና የአገልግሎቴ ፍሬ ነው። ከወታደራዊ አገልግሎቴ ጋር በጣምራ ሲታይ ደግሞ ለኢትዮጵያ አንድነትና ሕልውና ደማቸውን ካፈሰሱት የቅርብ ዘመዶቼ ጋር ለሀገሬ የሰጠሁት አገልግሎት ስለሆነ የሚያስመሰግን እንጂ የሚያስወቀስ አይደለም በማለት ኮሎኔል ጎሽ ወልዴ መለሱ። በኢትዮጵያን ሪቪው መጽሔት ላይ ፍቅሬ ቶሎሳ ጥያቄ ቀረቡ። የቀዳማዊ ኃይለ ሥላሴ መንግሥት ሹማምንት በደርግ ጊዜ ፍርድ ቤት ሲቀርቡ እርሶ አቅራቢ አቃቢ ሕግ ነበሩ የሚሉ ሰዎች አሉ። ይህ እውነት ነውን? ተብለው ተጠየቁ። ኮሎኔል ጎሽ ወልዴስ ምን መለሱ ካላችሁ በክፍል ሁለት ዝግጅታችን በ1985 ዓ.ም የተደረገውን ቃለ ምልልስ ይዘን እንመጣለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን እንቀጥል።
በወዳጅነታችን አብረን እንዝለቅ። እነሆ ለአክብሮታችን ባርኔጣችን ያወልቀናል። እናመሰግናለን ብለናል። አዲስ 1879